هجا منجستو كما جبهو جمرو إنيا يأتوبيا بيهير بيهيرو صوبوشنا هزوش بلونو يراسا تشونو وان النت باللبت مالتنو يزبوش يزمنات يتقل تروفاتيو نوني فيدر هجا منجست هدار هزدن شيزت ايمتو سماني سباتا متمرت مزدقون تكتلو إتوبيا لمجي مراجزيك هزو داوينا وطا دراوي سراتوش بملاقك باقريتو يأتوبيا بيهير بيهيرو صوبوشنا هزبوش سباوينا ديموكراسيا مبتوشن ديگونات صفو بمدرك تتكامينتا چو يمي الرغاقتنا متمامن يمي فتر ليو هجا منجست مونو عرباس منتنياو يكاتي تاسران دبال مكنيات بمدرك كزيجي جتك فلاتشن غار قويتا يدرغو تيتغراي كومنيكيشن بيرو مكتل حلافي اتو حدش كحسو تنقروم سويسرلاند اندزي فيدرال سرعتها لات اندين يعينت يراسن دل براس موسن يميل بسكما قنتل باينو ربات بفيدرشنو عند تلك بروفيسر متو نبار ايه هجا منجست بلوال بزان ساعت ما يتي تشالال جينيك نو ليو نو مبتن سكميج ارشاو ميسات نو يراسن الدل براس كونفيدنسي ميسات انجي انتن ما دلم يونيك نو بروفيسر ناچو سويسرلاند ناچو يالوت على ما قفدن قاقيوشم خلوم نقر يحكاتتا ليت يالو نو يراسن الدل براس موسان دمو بتوابرت منقسات مكوال بچارترو لايل عدسنا قرار دلم ايه مالت اتشالال የፌደራል ህገ መንግስት 80 በመቶ የተባበሩት መንግስታት ድንጋጌዎች ያካተተ በመሆኑ በልዩነት ውስጥ አንድነት ጎልቶ እንዲታይ የሚያደርግና በህዝቦች መካከል ያለውን ትስስር በማጠናከር ወደውና ፈልገው አንድነታቸውን እንዲያጠናክሩ የተመቻቸው ሁኔታ የሚፈጥር እንጂ ከፋፋይና አገር አፍራሽ እንዳልሆነ የታሪክ ደራሲና ጸሐፊ ሙልጌታ ደባልቀውና ወይዘሮ ሩሻን ኪሮስ ያስረዳሉ። ህገ መንግስቱ ዝም ብለ ነጻ ሆነ ስታዩ 80% የኤን ዲክላሬሽን ናቸው የተባበሩት መንግስታት አሁን የተባበሩት መንግስታት ዓለምን ወደ አንድ ያመጣ ይረዳ ያለ ያገዘ ያለ ድርጅት ነው እንጂ ዓለምን ያፈራረሰ ያለ ድርጅት አይደለም። በዲሞክራሲያው አገባብ ተግባብተ ተራራተ የምትሰራው ነገር ግን አገር በልዩነትም ቢሆን የተመሰረተ አንድነት ነው የሚፈጠረው ማለት ነው። በጋራ ጥቅም የተመሰረተ አንድነት ነው የሚሆነው። በጋራ ፍላጎት የተመሰረተ አንድነት ነው የሚሆነው። ተከባብረ ተቻችለህ ነው የምትኖረው። ስለዚህ ይሄ ህገ መንግስት የራስህን እድል በራስህን የምትወስንበት ሁኔታ ስለፈጠረ ነጻነት ስለፈጠረ እኩልነት ስለፈጠረ አገር ከመበታተን የሚያድን እንጂ አገር የሚበትን ነው የሚል እምነት የለኝም እኔ። የደህነት የድንቁርናና የኋላ ቀርነት ዘበኞች የፌደራል ህገ መንግስት የህዝቦች ተሳትፎ አልተረጋገጠም ይላሉ። ህገ መንግስቱ በወቅቱ ከነበረው 50 ሚሊዮን የኢትዮጵያ ህዝብ ባሳተፈ መልኩ 19 ሚሊዮን ህዝብ ተሳትፎበታል። ህገ መንግስቱን ከማርቀቅ እስከ ማጽደቅ በንቃት የተሳተፉት አምባሳደር እስከ ስላሴ ባንድ ወቅት እንዲህ ብለው ነበር። በህገ መንግስቱ ውይይቱ ላይ በ1300 ቀበሌዎች ውይይት ተካሄደ። ትክክለኛ 19 ሚሊዮን 660 ሺህ ሰው ተሳትፏል። ዓለም አቀፍ የፖለቲካል ሳይንቲስቶች ምናልባት በመጽሐፍ የምናውቃቸው እነ ፕሮፌሰር ሳሙኤል ሃንቲንግተን የህንድ የህገ መንግስት ባለሙያ ቺፍ ጀስቲስ ባጋዋቲ በህግ ትምህርት የተላለፉ ኢትዮጵያውያን እንደ ህግ ጥበብ አባት የሚቆጥሯቸው ፕሮፌሰር ጆሴፍ ማርፊ በተለያዩ ዓለም ከሩሲያ ከጀርመን የፌደራልም የሃዳዊ ስርዓት ጠበብት የሚባሉ የህግ ባለሙያዎችን ማማከር ከነሱ ጋር መከራከር አንዱና ቆልፍ ተግባሩ የነበረ ይመስልኛል። ስለሆነም ግብአቶቹ በርካቶች ናቸው።